መግቢያ በሬ እያዳንቺ እርስት የለኝ ብቻዬን ተቆጥሬ ያዳንቺ እርስት የለኝ ብቻዬን ተቆጥሬ ምህረትሽ ምህረቴ ነው ኪዳንሽ መግቢያ በሬ እያዳንቺ እርስት የለኝ ብቻዬን ተቆጥሬ ያላንቺ እርስት የለኝ ብቻዬን ተቆጥሬ። ወንጌላ ዮሐንስ ወንጌል መንግሥት እንደጻፈው በዮሐንስ ወንጌል ምዕራፍ 9 ከቁጥር 8 ላይ ይህ ተቀምጦ ሲለምን የነበረው አይደለምን በሚል ርዕስ ነው እንግዲህ የምንማማረው። ይህም የተደረገው በዮሐንስ ወንጌል ከምዕራፍ 9 ቁጥር 1 ጀምሮ አንድ ከእናቱ ማኅፀን ጀምሮ እውር ሆኖ የተወለደ ከጨለማ ወደ ጨለማ የተሸጋገረ የዚህን ዓለም ብርሃን የፀሐይን ብርሃኗን የሰውን የፍጥረቱን ሁሉ ሁኔታ ማየት ያልቻለ ከተወለደ በኋላ ማየት ያልተፈቀደለት ያላየ አይነ ስውር ነበርና በዚህ ምክንያት ክርክር ተጀመረ። ይህ ሰው ከእናቱ ማኅፀን እውር ሆኖ የተወለደው በእርሱ ኃጢአት ወይስ በእናትና አባቱ ኃጢአት የሚል ነበር ክርክሩ። ይህንንም የተጠየቀው ጌታ ነው መድኃኒዓለም ኢየሱስ ክርስቶስ። ጌታ ሆይ፣ መምህር ሆይ፣ ይህ ሕፃን ሰው ከእናቱ ማኅፀን ጀምሮ እውር የሆነው ማን ነው? በደሉን የበደለ ሰው በበደለው ባጠፋው ጥፋት ይቀጣልና ብለው ነው የጠየቁት። እንግዲህ ሁሉ በስራው እንደሚቀጣ ነው እነሱ አጠየቃቸው። መለኮታዊ ቃል መድኃኒዓለም ኢየሱስ ክርስቶስ ደግሞ አይደለም፣ ይህ ሰው ከእናቱ ማኅፀን ጀምሮ እውር ሆኖ የተወለደው በእርሱ ላይ ቤተሰቦቹ ኃጢአት ሰርተው ወይም የእሱ ኃጢአት በርትቶ ጠንክሮ ለዚህ ችግር ዳርጎት ወይም እውር ሆኖ እንዲወለድ አብቅቶት ሳይሆን ይህ ሰው እውር ሆኖ የተወለደው የእግዚአብሔር ኃይል እንዲገለጥ ነው። ብዙዎቻችሁ የሚደርስብንን ችግር ኃጢአት የነስቶ የሰራችሁትን እያወቃችሁ ማንነታችሁን እያወቃችሁ መብሰክሰክ ግራ መጋባትና ወሳኝን አለመሆን ኃጢአት የበዝቶ ገና ከመወለዳችሁ ገና ከቤተሰብ መተዳደር ራሳችሁን ሳትችሉ ከቤተሰብ ፈቃድ ሳትወጡ ብዙ ምትሉ አላችሁ። ገና ወጣቶችን ማለቴ ታላላቆችን ደግሞ በድህነት በረሃብ በችግር በግፍ እየተቆራመዳችሁ ሳለም ሰው ውለን ለሃም ብንሆን ሀብታም ሽማግሌ ብንሆን ማጣት ሰው ነው የማይሳሳት ባይኖርም ለደረሰብን ችግር እንደማያበቃ የደረሰብን ችግር በሰራነው ኃጢአት እንዳልሆነ እያወቃችሁ ግራ የሚጋባችሁ ሰዎች አላችሁ። ምን አድርጌ ይሆን ይህ ሁሉ ጣጣ ይህ ሁሉ ችግር የወረደብኛል? አይደለም። ይህ ዋናው መፍትሄውን ውጤቱን ተስፋውን እንድንድን ከደረሰብን ችግር ነፃ እንድንወጣ ከከበደን ሸክም እንድንላቀቅ ሸክሙ ከትከሻችን እንዲወርድ ይሄ የተዘረጋብን ወጥመድ እንዲሰበር የተቆፈረብን ገደል አልፈን ተሻግረ ነው እንድናል የተጋረደብን ጥቅቅ ያለው በፊታችን ያለውን ጨለማ ሰንጥቀ ነው ከብርሃን እንድንደርስ በፊታችን ላይ እንደ ግድግዳ የቆመውን ተራራ አልፈን ከሌላው ከደንዳላው ቦታ እንድንደርስ መወሰን፣ መምዘግዘግ፣ መጨከን፣ መጸለይ፣ መበርታት እንጂ ወደኋላ ዙረን ምን ሁኜ የሆን ምንላለ
ኃጢአታችሁን ትነግሩን አላችሁ። መቼስ ሳይገባኝ የሁላችሁን ችግር ልሸከም እግዚአብሔር ስለፈቀደ ኃጢአታችሁንም ከላዛችሁ ነግራችሁናል። የደረሰባችሁን ችግር ምናያለን። እግዚአብሔርም ደግሞ ተበቃይ ሰውን የሚበቀመኝ አምላክ አይደለም። ርትነው ለእያንዳንዱ ለየስራው ይከፍሏል። ይሄ የማይታበል ይህም ደግሞ መጨረሻው በፍርድ ቀን። አሁን በዚህማ ታዲያ ለምንድን ነው እንደዚህ ያለው? ይህ በማቴዎስ ወንጌል ምዕራፍ 13 ከቁጥር 24 ላይ ተዋቸው፣ ስንዴውም እንክርዳዱ አብረው ይቆዩ ለምን ተባለ? ዛሬ ተቀላቅለን ነው እንዲህ ያለ ነው። እንዲሁም ክፉ በክፋቱ ተፈርዶበት ሳይሆን የምንሰቃይማ እግዚአብሔርን የምንፈልግ ሰዎች ነን። እግዚአብሔርን የምንከተል ሰዎች ነን። መከራው፣ ዶፉ፣ ስቃዩ የሚወርድብን ታዲያ ለምንድን ነው? እዝራ እንዲህ አለ፣ በእውነት ጌታ ሆይ ከባቢሎናውያን ኃጢአት ርቄ እና ባሰል እንዴ? 70 ዓመት ሙሉ ሲቀጠቀጡ፣ 70 ዓመት ሙሉ ሲጨቆኑ፣ ከሀገራቸው ቅድስት ሀገር እስራኤል ተማርከው በአሕዛብ ሀገር በባቢሎን ዛሬ ኢራቅ በምትባለዋ በባቢሎን 70 ዓመት ሙሉ ደጋጎች የእስራኤል መኳንንትና መሳፍንትና ይደፈሬ የእግዚአብሔርን ኃጢአታቸው ምክንያት እንኳ በባቢሎን ቢወድቁት ባቢሎናውያንስ እነማን ናቸው? ባቢሎናውያን እስራኤልን ለማሰቃየት ለመጨቆን ለመቀጠቀ እነማን ናቸው? እነሱ የእነሱ ስለዚህ ነው እዝራ በእውነት ጌታ ሆይ ከኛ ኃጢአት ከባቢሎናውያን ኃጢአት ይሄ ስለ እግዚአብሔር የማይጠራበት ሀገር ይሄ ደም የሚፈስበት ይሄ ለጣዖት የሚሰገድበት ሀገር ይሄ ለሰው ክብር የማይሰጥበት ሀገር አለ። እዝራ አለቀሰ፣ አዘነ። በምዕራፍ 1 ከቁጥር 28 29 ደግሞ ጌታ ሆይ ምን ነው ያለ? ምን ነው ከእነሱ ኃጢአት የጣባስብ እነሱ አሰቃዩናል። በዚህ ሀገር መጥቻ ያለው እዝራ ምን መጥቻ ያለው ኃጢአት እየተሰራ ነው። ግፍ ይፈጸማል። ጉቦ ይበላሉ። ክፋታቸው ቀሳቸው የበዛ ቁጥር ስፍር የሌለው ኃጢአት ይሰራሉ። ምንም እንኳን ብንበድል የኛ ኃጢአት ከባቢሎን ኃጢአት ባሰን ወይ ከባቢሎናውያን በደል ባሰን ወይ ስላለ ግድ ሰው በዚህ ዓለም ላይ ፈተና የሚያገኘው ስራ በኃጢአት ብቻ አይደለም። የእግዚአብሔር ኃይል ይገለጥ ዘንድ ይህ ሰው እውር ሆኖ ተወልዷባቸው። ይህ ሰው እውር ሆኖ የተወለደው የእግዚአብሔር ኃይል እንዲገለጥበት ነው። እዝራ ሱቱኤል በምዕራፍ 1 ቁጥር 28 29 ጀምሮ መረረ ምርር ያለ ቃል ተናገረ። ለምንድን ነው የምንሰቃየው? ለምንድን ነው ግፋችን መከራችን የበዛ? ከኛ ኃጢአት የነሱ ከእነሱ ኃጢአት የኛ ባሰ? ትውልድ ሆይ የእግዚአብሔርን ቃል እናስተው። በዛን በሐዋርያት ዘመንም ጌታን ጠይቀውታል። ለምን ዕውር ሆኖ ተወለደ? ቤተሰቦቹ ናቸው ኃጢአት የሰሩት ወይስ እሱ ሳይወለድ ኃጢአት ሰራ ወይ? በእርግጥ ኃጥአን ከማኅፀን ጀምሮ ተለዩ፣ ከሆድ ጀምረው ሳቱ፣ ከሆድ ጀምረው ሐሰት ተናገሩ ይላል መዝሙረኛው ዳዊት በመዝሙር 57 ቁጥር 2 ላይ። ይሁን እንጂ ይህ ለሁሉ የተሰጠ እንደየ ስጦታው ነው። የዚህ ሰው ከእናቱ ማኅፀን ዕውር ሆኖ የተወለደው የእግዚአብሔር ኃይል ሊገለጽበት ነበር። ያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔዓለም ይህንን የእግዚአብሔር ኃይል እንዲገለጥበት የእግዚአብሔር ኃይል እንዲታይበት ነው እንጂ በእሱም በቤተሰቡም ኃጢአት አይደለም ካለው በኋላ ምራቅ ተፍቶ መሬቱን ለውሶ ግንባሩን ቀባው። ሂድና በሰሊሆም መጠመቂያ ተጠመቅ አለው። መድኃኔዓለም ኢየሱስ ክርስቶስ እንዲህ ሲለው ያ ሰው ወደ ሰሊሆም መጠመቂያ ሂዶ ተጠምቆ ሲመለስ እያየ እንደ ማንኛውም ሰው ሆኖ ዓይኑ በብርሃን ተሞልቶ እያየ ተመላለሰ። ይህ ሰው መቼም እነሆ ነቢዩ ኤርምያስ በምላስ እንምተው እንዳለ ሁሉ አሁንም ከክርክር ነፃ ወጣ። ዓይኑ በማየቱም እንኳን ተመለከቱትና ይህ ሰው እንግዲህ የጸበል ቦታ ነው። ሁላችን ድነን ተፈውሰን ቤተሰብ ጠልቶን ከሀገር ተሰደን ቅምጫና ወይም ኮዳ ወይም ጀሪካ ይዘን
ጀሪካም የለለን አለን ጀሪካ እንኳን የለለን ጀሪካ የምንገዛበት የለለን ሰዎቹ እየተቀባበሉ ከአንዱ ከተማ ወደ አንዱ ከተማ ከአንዱ ሀገር ወደ አንዱ ሀገር ወደዚህ ወደ ተቀደሰው ተራራ ወራዲያም ዮርዳኖስ ወንጌል ቅዱስ ገብርኤል አንድነት ገዳም ለመድረስ ወገን ዘመድ ተቆርቋሪ በማጣት በየካገሩ በየከተማው እያደርነ ወድቀን ተነስተን ወራትና ዓመታት አሳልፈን የደረስን ሰዎች አለን። ያ ሁሉ ሆኖ ግን ዛሬ ሙሉ ሰው ሆነን ከዚህ በተቀደሰው ተራራ ስንቀመጥ ቤተሰቦቻችን ቢያዩን ያላዩን ማለት ነው ያዩንም ጠልተውን የነበረ ወደውን ጠልተዋቸው የነበሯቸው ወደዋቸው እንደገና ኑ ብለው አብሮ የመኖር እድል ገጥሟቸዋል። ስለዚህ ነው ይህ ሰው ተቀምጦ ይለምን የነበረው አይደለምን? ተቀምጦ ይለምን የነበረው ሰው ከዳነ በኋላ ግን አብሯቸው አብረው የኖሩት ሰዎች ሁሉ ማንነቱ ጠፋቸው። ይህን ርዕስ የመረጥሁት በቅዳሴ ጊዜ የተነበበ ነው። የሀገር በሀገራችን ያሉ ዘመድ ወገኖቻችን ዛሬ ቢያዩን አያውቁንም ማለት ነው። ሰውነታችን ቆሳስሎ አካላችን ሽባ እግራችን እጃችን ሽባ ሆኖ ሌሎቻችን ማየት ተስኖን እየተመራን ሌሎቻችን ሰውነታችን ከስጋችን ከአጥንታችን ተጣብቆ በአልጋ ተጣብቀን በአልጋ መጠን ወድቀን መራመድ መሄድ መንቀሳቀስ የማንችልበት ሰው ወደ መጸዳጃ ቤት ወይም ወደ ጸበል ቦታ ወይም እንደው ፀሐይ እንኳ ለመውጣት የበሰለውን ምግብ እንኳ ለመመገብ በሰው ንጎርስ የነበርና በሽተኞች ዛሬ ሙሉ ሰው ሆነን የዳንበትን ገዳም እያገለገልን ስንገኝ ድሮ የሚያውቁን ሰዎች ምንድን ነው ይሄ ተጠምቆ ይለምን የነበረው አይደለምን? ትላንት እንዲህ የነበረችው አይደለችም? ና ቆይስ አይደለም? ይህ ሰው መጀመሪያ በማናቂያት ውር ሆኖ ተወለደ። አሁን ደግሞ ተቀምጦ የለምን የነበረው ወይስ አይደለም? ግራ ገባቸው፣ ማወቅ ተሳናቸው። እንዴት የሚያውቁን ሰዎች ማወቅ እስኪሳናቸው ድረስ በምሕረቱ በቸርነቱ በይቅርታው የሚጎበኝ አምላክ ነው ያለን። ይሄ ለማለት ነው ድረስ የመረጡ ትናንት የሚያውቁን ሰዎች ማንነታችን እስኪጠፋቸው ድረስ ግሌናት ብለው መወሰን እስኪያታቸው ድረስ አባባልስ ነው ነው ስቻታቸው ድረስ አብረውን ያደጉን አብረውን የኖሩት አብረውን በትምህርት ቤቱ በልመነው በዛ በቆሎ ትምህርት ቤት በምናሌው ከአባቶች ጋር ሳለን ትናንትና ለዚህ በቃሉ ሳይሉን በእንተ ስማ ለማርያም ስለወላዲተ አምላክ ብለው ስለብለን ስንለምን ያው ደልተ ማርያም ሰርታ አትኖራም ይሉን የነበሩት ሁሉ ዛሬ ቢሰውና ይሰው ከደጃፋችን መጥቶ ለምን የነበረው አይደለም? ቁራሽ እየለመነ አንድ ጊዜ ክፍት ያደረስን ሰጠው ሌላ ጊዜ አትቁም አንተ ወንበዴ ስንለው የነበረው አይደለምን? ትውልድ ወይ እናስተውል። የእግዚአብሔርን ቸርነት የምሕረቱን ስራ ያደረገልንን እሱም ድንቅ እያለ እናመስግን። ምስጋና ነው ስራችን። ወርቅና ብር የለን ለሱ የምንሰጠው፣ ቢሰጥ እንጂ የማይቀበል ለጋስ ጌታ ነውና ወገኖች ደስ ይበለን በእግዚአብሔር ባደረገን። እያንዳንዳችሁ ከዚህ ቦታ ለማስተማር እኮ ውቅሸት እንዲሁን እንደኔ አይነቱን ሰነፍ ያለብመዋል። ለምን ተፈጥሮ ራሱ በውቅሸት ቅዱስ ገብርኤል አንድነት ገዳም ተራራውም ልምላሜውም አረንጓዴውም ሸለቆውም ጅረቱም ቸንተረሩም ፏፏቴውም ባህሩም ሁለንተናው ከዚህ በላይ ደግሞ ዓለም አቀፍ ብሔር ብሔረሰቦች ተሰብስባችሁ በዚህ ወንጌል ለመስበክ እንዴት ይመጥናል? እንዴት ምስጢሩ ይገለጣል? መስ ይተቀምጡ የለምን የነበረው አይደለም ብለ ወላጆች የረሱን ቤተሰብ የጠላል ባልተወለድ አሁን ለበቀረ ስንባል ነበር። አንተ ድለቢስ አንቺ ድለቢስ ስንባል የነበርና ትምህርቱ አልገባችሁ ብሎ በትምህርቱ እየወደቃችሁ የስራ እድል ተዘግቶባችሁ ትዳሩ ማልሆን ብሎ ወላጅ ወልደው የጠሏችሁ ሰዎች ወልደው የጣሏችሁ ወልደውም የጠሏችሁ ሰዎች ዛሬ ሰው ሁናችሁ ዛሬ ሙሉ ሰው ሁናችሁ አይምሯችሁ ልቦናችሁ ወደ እናንተ ተመልሶ አረ እግዚአብሔርን አመስግኑት፣ አረ እግዚአብሔርን አመስግኑት፣ አረ አትርሱት። እስከዚህ እኮ ነው ወገኖች የተጻፈ ሁሉ ለእኛ ምክርና ተግሳጽ እንዲሆን ተጻፈ። ያ ሰውዬ እኮ ሲለምን ያውቁታል፣ ግን ማወቅ አቃታቸው።
የተቀመጠው ይለምን የነበረው ነው ወይስ አይደለም? ተከራከሩ ሞጣቃታቸው እግዚአብሔር እስክሪስ የሚጎበኝ እንዴት አለው? አረ ዘነጋችሁ፣ አረ ረሳችሁ፣ አረ ዳለባችሁ፣ አረ ፈረድባችኋል። ነግሬያችኋለሁ፣ ቀልድ የለምና ሰው ቢሆን ኑሮ ስንት ባለገደዳችሁለት ነበር። እንደ ሰውም ደግሞ ሰውም አለሁ እኔ። ለእኔም ቢሆን የሚሆንልኝን ቀድሜያችሁ በመግባቴ የልጅነት ስራችሁን ለአባትነት የሚገባኝን ስጥ ክብር ከእናንተ ገንዘብ ወርቅና ብር አልፈልግም። ሰብስቤያችኋለሁ ከእናንተ በፊት ትድኑ ዘንድ ትጸድቁ ዘንድ መልካም ነገር ታስቡ ዘንድ ለሀገራችሁና ለወገናችሁ ለቤተሰብ ጥሩ ስነ ልቦና እንዲኖራችሁ ቀድሜ ግብቼ ተራራውን በማስተካከል ሸለቆውን ከፍ ተራራውን ዝቅ አድርጌ መልክዓ ምድሩን በማስተካከል እንዲህ አይነት ቤተ መቅደስ ሰርቼ ቆይቻችኋለሁና ለእኔም የወንድምነት የአባትነት ከኔ የምታንሱ ካላችሁ የአባትነት ክብሬ ለእግዚአብሔርም የአምላክነት ክብሩ ሎም የቅዱስ ገብርኤልን ሽክፍቅፋሉ ንፋስ እንኳን እንዳይመታችሁ በተራራ ገርዶ ጋርዶ የያዛችሁን ጌታ የራማው ሎን ቅዱስ ገብርኤልን አስቡት፣ አመስግኑት፣ ክብሩን ግለጡ፣ መስክሩለት። ዝም አትበሉ። በወዳጅነት ፈንታ ጠላት፣ እኔ በመስራት ፈንታ ማፍረስ፣ ከሰሪዎች ጋር እንደመተባበር፣ ከአፍራሾች ጋር ከበጎች ጋር እንደመተባበር፣ ከድፎች ጋር እዳ አለባችሁ ወገኖቼ። ይህ ሰው ተቀምጦ የለምን የነበረው አይደለምን? የምንባል ሰዎች ወጋን ዘመድጌ አብረውን ያደጉ ሰዎች ቢያዋችሁ ዛሬ ማንነታችሁ ተለውጠዋል፣ ሰውነታችሁ ተቀይረዋል። እነሆ ተጣጥፎ የነበረው እጃችሁ፣ ተጣጥፎ ታስሮ የነበረው እግራችሁ ተዘርግተዋል። አይምሯችሁን፣ ልብሳችሁን ጥላችሁ የነበረ ማሰር ተስ መጸዳዳት አቅቷችሁ፣ መጉረስ አቅቷችሁ የነበረ የራሳችሁን ልብስ እንዲህ መጎናጸፍ የማችሁ ልብሳችሁን ጥላችሁ አውዳችሁ፣ አንዱን ስትሳደቡ ሌላውን ስትማቱ የነበራችሁ ዛሬ በአይምሮ ሆናችሁ ተቀምጣችኋል። እያገለገላችሁና እየተገለገላችሁ ትገኛላችሁ። መንፈስ ቅዱስ ያደረባችሁ እያገለገላችሁ ትገኛላችሁ። ያ ደግሞ በተለያየ መልኩ በጤና መልክ ጤናችሁን ብታገኙም እኩይ ተግባር ሰይጣን ያለቀቃችሁ ደግሞ ቁጭ አድርጎ እንድትበሉ እንድትጠቁ አልኳቸው። እንደ ማንኛውም ሰው ተቀምጣችሁ እየበላችሁ እየጠጣችሁን በተቀደሰው ተራራ እንደ ማንኛውም ሰው ተቀምጣችሁ እየኖራችሁ ነው ብሎ እየኖራችሁ ነው። ባሰሩ በጉልበታችሁ ባትረዱትም ብድር ባትመልሱለትም ክፉ ነገር ሲወራ አረተው አረተው አይገባም ብላችሁ ባትከራከሩለትም ዝም ብላችሁ ብታደምጡ እላለባችሁና የበረሃው መና የስላሴ ባሮኝ ገበሬ የሆነውን ነው። እኛ እውነታው ምንናገር ይህ ሰው ተቀምጦ የለምን የነበረው አይደለምን? ሰው ባልጋ መጦ አልጋውን ከተሸከመ እየተመራ መጦ አይኑ ካየለት ሽባ ሆኖ እጁ ተሳስሮ የሕክምና ባለሙያዎች የዓለም ጠበብቶች ማዳን አቅቷቸው በተለያየ ሕክምና ቦታ ደክማችሁ ገንዘባችሁንና ጊዜያችሁን አባክናችሁ ዘመናችሁ በከንቱ አልፎ እዚህ በተቀደሰ ተራራ መጣችሁ። ጤናችሁን ካገኛችሁ ግድ ብድር መመለስ ያስፈልጋል። አብረዋችሁ ያደጉ ጓደኞች፣ ወልዶ ያሳደጉ ወላጆች፣ አብረዋችሁ የሚኖሩ ቤተሰቦች፣ የሀገር ሰዎች ዛሬ ማንነታችሁን እስከማያውቁ ድረስ አዳናችሁ የራማው ቅዱስ ገብርኤል ጭሩ መድኃኔዓለም ባርኳችኋል፣ ጎብኝቷችኋል። ግብራችሁ ባይቀየርም ጸባያችሁ ባይስተካከልም በጎ ሕሊና ባይኖራችሁም ጤናችሁን አግኝታችኋል። ስለ ብዙዎች የምናገረው እኔ ጎበኛችሁ እነሆ ይህ ሰው ተቀምጦ ለምን የነበረው አይደለም ነው። ግማሾች አይደለም እንዴ? ያኮ አይነ ስውር ነበር፣ ያኮ ተቀምጦ ገንዘብ ነበር የሚለምን ይህ ሰው አይደለም ኖ አይደለም በመባባል በክርክር ሲወያዩበት እስኪቆዩ ድረስ ጌታ በምሕረቱ እንዲህ ይጎበኘናል። መድኃኔዓለም እንዲህ ቸርነቱ በኛ ላይ ያዘነዋል። ይቅር ባይ ነውና ይቅር ይለናል። እንደወደቅን አንቀርም። ነቢይ ሕልቃና ሁለተኛ አንደኛ ሳሙኤል አንደኛ ሳሙኤል ምዕራፍ ሁለት ከቁጥር አራት ጀምሮ እስከ ዘጠኝ ድረስ ላመጣችሁ ልቤ በእግዚአብሔር ጸናለች። ያቺ ልጅ የሌለች መካን እየተባለ ስትሰደብ ልጅ በማጣቷ ታዝናለች። እንደገና ደግሞ የስድቡ ጅብኝ ይወርድባታል። ዳ በመሆን ያዝናለሁ። ዳ በመሆኔ መቼም ጌታዬን ባላማው ዳ በመሆናችን መችስ እንዲህ ከወገን ወገን የለን ከሰው ሰው የለን
እግዚአብሔርና አምላክ ይጣቀመ መከመጣችን ያዘለ ባለንበት ደግሞ የስድብ ዶፊዮን ምንድነው ያልከባችን ተመከፉት ሰማት ሆይ ስሙ እኔ ምናገራለሁ ምርን ያፌን ቃሎች ስማ ነቢይ ጋርና እንዲያለችና ዘዳግም ምዕራፍ 32 ቁጥር 1 ላይ ኢሳይያስ ምዕራፍ 1 ከቁጥር 2 ላይ ሰማት ሆይ ስሙ ነቢይ ጋርና እንዲያለች ልቤ በእግዚአብሔር ጸና አለች አፌን በጠላቶች ላይ ተከፈተ እንዳዘንኩ አልቀረሁም እንደተከፈቱ አልቀረሁም እንደተጨነቁ እንዳለቀሱ አልቀረሁም አለች ነቢይ ሐና ልቤ በእግዚአብሔር በሰው አይደለም በአባቴ በእናቴ በባለስልጣን በካህናት አላለችም ኤሊማ ካህኑ ስትጸልይ እንኳን አፏ ቀለጠፈ ከንፈሯ እንቅስቃሴው ከመጠን በላይ ሆነ ብሎ ስክርሻለን ስካርሽን አስወግጁ ነው ያላት ኤሊ በአንደኛ ሳሙኤል ምዕራፍ 1 ከቁጥር 10 ጀምሮ ነቢይ ሐና ልጅ በማጣቷ ምክንያት ከዛ ከሚበላው ከሚጠጣው አመታዊ በዓል ድግስ አልበላም አልጠጣም ብላ ብቻዋን ወደ ቤተ መቅደስ ጠጋ ብላ ጌታዋን እየለመነች ከንፈሯ ሲውለበለብ ኤሊ እንዴት ነበር ያላት ስካርሽን አስወግጁ አንቺ ከንፈርሽ በቃል ይቀለጥፋል ወይ ምስጢሩን አልሰማ እምትለውን አላወቀም ነገር ግን ልግሯ ከንፈሯም ሲውለበለብ እስከዚህ ነው ሰዎች ማሚተች ሰዎች እንኳን ለመጸለይ እንኳን ወገና አስተውስ ለቦታው ተወርስቱ ለቅድስናው ስፍራ ተወርስቱ የተደረገላችሁ ነገር እግዚአብሔርን አመስግኑ ወገኖች ከዚህ በል የከፋ ነገር እንዳያገኛችሁ ነግሬያችኋል ገና ናችሁ ገና ብዙ ነገር ፊታችሁ ጠብቃችኋል መልካም ነገር ክፉን ብዙ ነገር ይጠብቃችኋል ክፉ ነገር ከነበረ የባሰ ነገር እንዳይመጣባችሁ ተጠንቀቁ ለክስና ኤሊማ እስትጸልይ እንኳን አይዞሽ አይደለም ያላት ምነው ልጄ ምን አግኝቶሽ ነው ብሎ የልቧን መሰበር የከንፈሯን ቅንጥፍና የፊቷን መጸውለግ አይቶ ገብቶ ተገልጦለት ልጅ ውሃል አላት የወይን ጠጅሽን ስካርሽን አስወግጅ ነው ያላት እሷ ግን እረ ጌታዬ ሆይ እኔ ምናምንቴ ሴት አይደለሁም ከሰከሩት ከባለጌ ሴቶች አትጨምረኝ ልቤ በሐዘን የተነደፈ ልቤ በሐዘን ፍራጻ የተነደፈ የተወጋ ሰው ራሴ ጠልጅ ሆይ በይ ሐዘንሽን ይስማሽ ጌታ የለመንሽውን ልመለስሽ ብሎ በዚህ ተስማምተዋል። በአንደኛ ሳሙኤል ምዕራፍ 1 ከቁጥር 10 እስከ መጨረሻው እና ሁለተኛ ሳሙኤል ምዕራፍ 2 ከቁጥር አንደኛ ሳሙኤል ምዕራፍ 2 ቁጥር 4 እስከ 9 ድረስ ነው ማለት ነው። ልቤ በእግዚአብሔር ጸናለች። ይህ ልባችን በእግዚአብሔር ጸና። ተራራውን ሜዳ አረገልን። የኃያላኑ ቦታ የኃያላኑ ሰፈርኛ ደካሞች እንድንኖር ፈቀደልን። ይህ ሰው ልጅ በአፈሙዝ ተደብቆ ልብሱ ተዘርፎ ገንዘቡን ተቀምቶ ተገርፎ የሄድበት የነበረው ቦታ ዲያብሎስ ተደበደበበት የሰው ልጅ ታሰሩበት የነበረው ቦታ ሰይጣን ታሰሩበት አዲያን ወርዳሉ ሰው ጊዜ ቅዱስ ገብርኤል ልቤ ለእግዚአብሔር ጸና የድሃዎች እንባ በእግዚአብሔር ዘንድ ትኩረት አግኝቶ ተቀባይነት አግኝቶ በነፃነት የለመንሁት ነው ልመናዬ ያነበሁት ንባዬ በእግዚአብሔር ፊት ታይቶልኝ ዛሬ ድውያነ ስጋ በታምራት ድውያነ ነፍስ በትምህርት እየተፈወሱበት ይገኛሉ። ስለዚህ ልቤ በእግዚአብሔር ጸና። በሰው አይደለም አቶ የሚባል ሰው አልገጠመኝም፣ ወይዘሮ ተብለው የሚጠሩ ሰዎች አልረዱኝም። እግዚአብሔር ግን ረዳቴ ጋሼ ነው። እግዚአብሔር ግን እረኛዬ ነው። እግዚአብሔር ግን አለኝታዬ ነው፣ ኃይሌ ነው። እግዚአብሔር ግን እውቀቴን ሁለንተናዬ ነው። ልቤ በእግዚአብሔር ጸና። ሰዎችስ እየጎተቱ ወደኋላ እንደወድቅ ሰዎችስ በላይ ላይ ጫፋ እየጎተቱ መታሰቤ ከምድር ላይ እንዲጠፋ ሁላችንም ከቤተሰብ አንስቶ ከወንድም አንስቶ አቤት የኔ ታሪክ በተለይም የኔ ከቤት ምንም እንኳ ብዙ ዘመድ ባይኖረ ከነዛውም በላይ ላይ ጫፋ ጎተቱብኝ። ከጠላት ጋር ተባበሩ፣ ከጠላት ጋር አደሙ፣ ከጠላት ጋር አንድ ሆኑ፣ መጥፋቴን ፈለጉ። እኔን እንጂ እኔን መፈለግ ሲገባቸው እኔን አስወግደው ገንዘቤን ፈለጉ። ገንዘብ ያለ ይመስሏቸው
ካባይ ለመፋለ ለመካፈል ፈለጉ። የስጋ ዘመዶች ይህን ካባ ሽጦ መብላት ፈለጉ። እኔን የዚህ የእናንተ ነው የልማቱን የመልካም ስራውን ምንጭ እኔን መከብከብና ከኔ ጋር አብሮ መከራ መቀበል ከኔ ጋር አብሮ የሚመጣውን እድል መሳተፍ መካፈል ሲችሉ አልተድሉምና ካባይን ሽጠው መካፈል ፈለጉ። ተቀምጦ የለምን የነበረው አይደለምን? ወላጆች ዘመዶች ቤተሰቦች እህትና ወንድም የት ልጅ ስለደረስ ነው ቅዱስ ጳውሎስ ዋ ትሞታለህ ሲባል የቱ ልጅ ነው? የሐዋርያት ሥራ ምዕራፍ 23 ቁጥር 10 ላይ የቱ ልጅ ነው ብሎ የነገረው ለመቶ አለቃ ሆኖ ወይ ጌታ ወይ ይህ ሰው ጳውሎስን በመንገድ ላይ ሊይዙት አይሁድ ከአርባ በላይ ሆነው እየመከቡ ነው። እነሆ አንተ ስትተው መንገድ ላይ ቦጫጭቆ ሊጥሉ ስለሆነ ይህን ነገር እንዳታደርግ ብሎ የቱ ልጅ ረድቶታል። እኛ ሁሉ ድል አልተቀበልን። እድለኞች ነን ወገኖች። እግዚአብሔር ብቻ የቆመልኝ እግዚአብሔር ብቻ ከኔ ጋር የሆነ ከውስጥም ከውጭም ደጋፊ የሌለኝ አምላኬን ተስፋ አድርጌ የምኖርቤ ለእግዚአብሔር ጸና። እኖ አፌን በጠላቶች ላይ ተከፈተ፣ ቀንዴም ከፍ ከፍ አለ። ጠላታችን የምንወጋበት ድል የምናደርግበት ቀንዴም ከፍ ከፍ አለ። እንደ እግዚአብሔር ቅዱስ የለም አለችና ነቢይታና እንደ አምላካችን ቅዱስ የለም አለችና ልዩ ጌታ በእውነት መሐሪ ይቅር ባይ እውነተኛ ፈራጅ በደላችን ግፋችን አይቶ ፍርድን የሚያስተካክላና ምንም ብንገፋ በውጭም በውስጥም የማይተው ጌታ ልቤ በእግዚአብሔር ጸና ካልቸኋል። ልጅ አላት 78 የወለደችው ባዶ ሆነች፣ ደከመች፣ ወልዳና ወለደች ሆነችና ልጅ የሌላት መካኒቱ 78 ወልዳ ፈጣሪዋ አመሰገነች አለች። ነቢይት ሐና ሳሙኤልን ከወለደች በኋላ ጸሎቷ ከተሰማላት በኋላ ልጅ የሌለኝ የነበረው ኤው ልጅ ወለድ ማኅፀን የተከፈተ። እግዚአብሔር ከፍ ያሉትን ዝቅ ያደርጋል። እግዚአብሔር ዝቅ ያሉትን ከፍ ያደርጋል። እግዚአብሔር ድሃዎችን ባለጸጋ ያደርጋል። አምላካችን ባለጸጎችን ድሃ ያደርጋል። እግዚአብሔር ሲጨቁኑ፣ ሲያሰቃዩ፣ ሲገርፉ፣ ሲዘርፉ፣ ሲያታልሉና የሰውን ደም ሲያፈሱ የነበሩትን ከመሬት ላይ ይጥላል። ከመሬት ላይ የወደቁትን ከፍ ከፍ ያደርጋል። አገስነር ይታላ እንዴት አድርጌ ልንገርህ ወገኔ፣ እስከ ድረስ ነው እግዚአብሔር የሚያስበል ሰዎች የሚያውቁ ሰዎች ያሁን 20-30 ዓመት ወደ ሞቅሸት ሳልመጣ ወይም በሞቅሸት ምክንያት መጠው እንኳ እየተጠመቁ አብረውን የተወለዱ ጓደኞች እኔነቴን አያውቁም ነው። ምን ማን ነው እዚህ አካባቢ ያሉ ሰዎች ሁሉ ይከት ሜና ይመጣ መነኩሴ ስደተኛ እያሉ ነበር እንጂ በዚህ ወረዳ መወለዴ በዚህ ወረዳ ማደጌ ማን አውቆት ይህ ስደተኛ። አብረውን ያደጉት ደግሞ ተለውጨባቸዋል። ሌላ ሰውኝ ያለሁና አብሮ ህንፃ በህንፃነት በወጣትነት እንዳስተዳደጋችን አልነበርኩም ስመለስና ይህ ማን ነው እስኪሉ ድረስ ግራ እስኪገባቸው ማንነቴን ገልጬ ማንነቴን እስካስታውቃቸው ድረስ ይህ ማን ነው የሚል የነበረው እና ይህ ሰውዬ ላይ የደረሰው ነገር ተቀምጦ የለምን የነበረው አይደለም እንዴ? ነው አይደለም? ብዙዎችን ሰዎች አጨቃጨቅ አነጋገራቸው። ነው አይደለም በማለት መወሰን አቃታቸው። ሰውዬው ራሱ መሆኑን ማወቅ የቻለ አልነበረም። ራሱ እስኪገልጸው ድረስ እንደምንቆያቸው ወገኖች። ስለዚህም ፈሪሳውያን ወላጆችን አመጡ። ግራ ገብቷቸው ፈሪሳውያን ወላጆችን ሰብሰብ ባደረጉና እናንተ ሰዎች ይህ ሰው ልጃችሁ ነው? ያን ጊዜ አዎ ልጃችን እንደሆነ እውር ሆኖም እንደተወለደ እስከዚህ ድረስ እናውቃለን። እኛ የምናውቀው እውር ሆኖ መወለዱን ይህም ደግሞ ከማህፀን የወጣ ነው አለች እናቲቱ። አባትየውም አብሮ ልጃችን ነው ትክክል እውር ሆኖ መወለዱን እናውቃለን። ፈሪሳውያን ደግሞ ይህን ጥያቄ የሚያካሉት ሰውየው የተፈወሰ የሄዳለበት ቀን ሰንበት ስለሆነ ለምን በሰንበት ፈወሰ ብለው ጌታን ለመያዝ ነው። እውሩ በመዳኑ እውሩ ብርሃን በማየቱ ምን አገዷቸው እነሱ? ምን ገዷቸው? ምን አገባቸው እነሱ? ለእነሱ ደንታ የላቸው። እውር ሆነን ቀጥለን ብንጨልም እየተመራን ከኛ ሳንቲም ነው የሚፈልጉ። እውሩን ካንካሳውን ሳንቲም ጸበተኛ ሆነን መጠን አረ እውር ነህ በነፃ ተጠመቅ፣ አረ ሽባ ነህ በነፃ ተጠመቅ፣ አረ ድሃ ነህ በቀየ የለም ቦታ ይሰጥ የለም ውጣ ነው። ብር ያለውን ገንዘብ ያለውን የሚፈልጉ ፈሪሳውያንና ሊቃነ ካህናት ስለ እሱ እውር ሆኖ ከእውርነቱ መዳኑን ምን አገባቸው? ገንዘብ የወደደ ሰው የሰው ፍቅር የለውም። ድሃ ነው ብሎ ድሃውን በድህነቱ
ደካማ ነው ብሎ ደካማውን በደካማነቱ ስደተኛ ነው ብሎ ስደተኛውን በስደተኛነቱ አይመለከቱ። ብር ብቻ ነው የሚመለከቱ። ከየት ይምጣ ከየት ብር ያለው ብቻ ነው የሚያጀበጅቡ። እነዚህ እርኩር እኩይ መንፈስ ሰይጣን ያደረባቸው ቃለ ካህናቶችና የአይሁድ ሽማግሌዎች ጻፎችና ፈሪሳውያን አሁንም ሰብሰብ አድርገው ይዘው እና ማና ይኖር አበረው ወደ ቁም ነገሩ ልጃቸው ነው ብለው ጠየቁ። ነው ስሏቸው ደግሞ አይኖን ማን ያበራል እንዴት ያለ ሰዎች ብልጥ ናቸው። ክርስቶስ ኢየሱስ ክርስቶስ ነው መድኃኒዓለም ነው ቢሉ ጌታቸውን የጥራጊ መልፊያ ስለሚያደርጉባቸው ኢየሱስ ክርስቶስ ብሎ የተናገረ የመሰከረ አዳነኝ ፈወሰኝ ብሎ የተናገረ የመሰከረ ሁሉ እንደሚደበደብ እንደሚገረፍ ከቤት ወጥቶ እንደሚሰደድ ቤቱም የጥራጊ መልፊያ እንደሚሆነ አዋጅ አውጥተው ነበርና ዛሬ ሲሆንኩ ዛሬም እኮ ክርስቶስ ኢየሱስ ክርስቶስ ብለን እንዳጠራ ነው። ስለ ስሜ ተጠላችሁ ትሆናላችሁ። ማቴዎስ ምዕራፍ 24 ከቁጥር 9 እስከ 13 በስሜ በእኔ የኔን ስም በመጥራታችሁ በሕዝብ በአሕዛብ ሁሉ የተጠላችሁ ትሆናላችሁ ብሎ ስለተናገረው ስሙን ስለጠራ ነው። ሌላ ምን አረግ ነው? ወርሃ ገብተን ገዳም አቅንተን ሕዝቡን ብሔር ብሔረሰቦችን ሰብስበን በፍቅር እውነተኛዋን ኢትዮጵያ እንዲህ አድርገን ነው ሕዝብን የምናስተዳደር። ከዚህ መጣ ከዚህ ሄድ ከብር አምጣ ሳንቲም አምጣ መለመኛ በሙሉ ነፃነትና በሙሉ ለሰው የሚገባውን ክብር ሰጠን፣ ለሰው የሚገባውን መብት ሰጠን። ትክክለኛ አሰራር እያስተዳደር ነው ያለ። ምንድን የሚያስከስሰን ምን ነበርና የሚያሸልመን ብዙ ነገር ሳለ እና ይህ ሰው ማን ያዳነው ብለው ጠየቋቸው። እኛ ያዳነውን አናውቅም አሉ። ፈርተዋልና አይሁድ እንዳይደበድቧቸው አይሁድ ከቤታቸው አስወጥተው እንዳያሳድዷቸው ያዳነው ማን እንደሆነ አናውቅም፣ ሙሉ ሰው ነው እና እሱን ጠይቁት አሉ። በዮሐንስ ወንጌል ምዕራፍ 9 ቁጥር 21 ላይ ሙሉ ሰው ነው እሱን ጠይቁት፣ እኛ ስለ አዳዳኑ የምናውቀው ነገር የለንም። መውለዴን አውቃለሁ፣ ልጄ መሆኑን አውቃለሁ፣ እናትም አባትም ከዚህ በላይ የምናውቀው የለን፣ እሱን ጠይቁታል። ርዕሳችን ምን ነበር? ርዕሳችን የተቀምጡ የለም ምን የነበረው አይደለምን? በዮሐንስ ወንጌል ምዕራፍ 9 ቁጥር 8 ማለት እስከዚህ ድረስ እግዚአብሔር ጎብኝቶና ለማለት ነው። እሺ ትውልድ፣ እሺ ትናንት እንዴት ነበራችሁ? ትናንት እንዴት ነው ወደ ወንቅሸት ስትመጡ ከመናኸሪያው ወንቅሸት አባይ ላይ ወርዳችሁ በእግራችሁ መንገዱን ይህን ተራራ ሰንሰለታማውን ተራራ አረንጓዴ ለብሶ በቅርብ ርቀት እያያችሁ ድንኩል ድንኩል እያላችሁ ስትመጡ ግማሻችሁ በአልጋ ነፍሳችሁ ዶቅሚት አረፈ ይሆን አባይ ላይ ነፍስ ወጣችሁን እየተባላችሁ ኧረ ስንቱ እግዚአብሔር ይመስገን በፊታችሁ እንድቆም ያደረገኝ ጌታ የተመሰገነ ይሁን። እምኮራበት እማላፍርበት አገልግሎት ሰጥቶኛል። እንደኔና እንደናንተ አፉን ሞልቶ ልቡን ነፍቶ መናገር የሚችል ሰው የለም እኮ። እኛ ብንናገር እኮ ማናፍርበትን ነው። እኔ በስራዬ መኑ ይላል ጌታ፣ ባይሆንስ በስራዬ መኑ ይላልና በዮሐንስ ወንጌል ምዕራፍ 14 ቁጥር 10 ላይ ይሄ ጀግንነት ነው። ባለቀው ዘመን ተሰሚነት ያለው ሰው፣ ተወዳጅነት ያለው ሰው፣ ብዙ ሕዝብ የሚወደው ሰው አሜሪካ መኖር ሲገባኝ፣ አውሮፓ መቀመጥ ሲገባኝ፣ በዛ ባደጉት ሀገሮች ወዲያና ወዲህ ብዬ እንዲሁ ልብላ ለጠጣ ይመቸኝ ማለት ሲገባኝ ከዚህ ከአምስት ከሰባት ከዘጠኝ ዓመት ህፃናት ጋር አብሬ አሻሮ ስቆላ፣ አብሬ ተራራ ስቆፍር፣ አብሬ ጭቃ ሳቦካ ሽንት ቤት ሳጠጋ መገኘት ክብስ ጋር ደስ ይሆንልኝ ለይታይ እንደ ልቤ ብናገር አላፈራበትም። ሲሰርቅ ይሞታል ሌባው፣ ሲያጭበረበር በተሰጠው ድል ሳይጠቀምበት ታላላቅ ቦታ ዘው በታላላቅ በተቀመጡበት ቦታ ሰውንም ሳይጠቅሙ በከንቱ የስጋን ስራ ሲሰሩ በድን ፈራሽ በስፋሽ ስጋን ሲሰረስሩ በከንቱ የሚጠሩ ብዙዎች አሉና እኔ በይ በጥቂቷ ስጦታዬ በይ በጥረት በተገኘች በጥቂቷ እድሌ ሰርቼበታለሁ። ሰፊ እድል ያገኙ ሰዎች አልሰሩበትም። ታላቅ እድል ታላቅ ቦታ ያላቸው ሰዎች አልሰሩበትም። በዛ በተቀሰጣቸው ታላቅ እድል ህዝብንም እግዚአብሔርንም ሀገርንም ጠቅመው ቢሞቱ እንዴት መልካም ነበረ! እንዴት መታደል ነበር! ያልታደል አይታደል። ይሄ ነው የሰው ሁኔታ። እኛ ይሁናችሁ ፈልገን አልቀሰን ነው። እኛ ሰው ረድቶኝ አይደለም፣ ሰው ሹሞኝ አይደለም፣ ሰው በዚህ ቦታ ላይ አስቀምጦኝ አይደለም።
አልቅሽየ ደግሞ ከተማ አይደለም በረሃ ነው ሜዳ አይደለም ተራራ ነው ወጣ ገባ መልካምሩ ፈታኝ ነው ከፈተናችን ሁሉ በላይ መልካምሩ ፈታኝ ነው ሜዳ እንኳን አላገኘው መብራት እንኳን የለም መንገድ እንኳን የለም አባሸዋት ምን ነው በዚህ ተራራው ላይ ድንጋይ ፈልገን ነው ብረትና ስሜቶ ተሸክመን ነው ገንዘብ ለጸበቻው አይከፈል ወላይ ዘመድ ተስፈለን መንግስት አድር ቤት ግን ተመሳሳ ሊባሰጠን ሁሉም እጃጅ እጁን ዘርግቶ ስቁና የሚለናን ሰዎች ነው ሁሉም እጁን ዘርግቶ ስቁና እጅ የሚለን እኔን አይዞሽ የሚለኝ አላገኘውም ፈጣሪ ብቻ ይሄ ነው ልብ አድርግ ትውልድ ሆይ እግዚአብሔርን አመስግኑት ፈጣሪያችሁን አመስግኑት የወንጌል ቅዱስ ገብርኤል ብላችሁ ሁለታችሁን ግለጡ መቼ ነው መቼ ነው ታደናል እንስመልስ ሁለት ሁለታችሁን መቼ ነው በዓለም ዙሪያ ትምህርት የምሰሙ ሰዎች አረ ግፋችን ብዙ ነው እየዳኑ መሄድ እየዳኑ ጠላት መሆን እየዳኑ ፈታኝ መሆን እየዳኑ ሰውን ታሪክ ማጥፋት እየዳኑ ከጠላት ጋር መተባበር ከዳያቀዳያቅኖስ ጋር አብሮ መስራት አለመታደል ነው መጠራፊታችሁ ላይ ታገኙታላችሁ ወንቅሸትን ወይ ልክት ይሄ የዘወትር አባባሌ ነው ይሄ የተሰጠው ቃል ኪዳን የሞተው ማዳን ተሰጥቶታል እንግላሉ ሰዎች ደግሞ ያው ነው በሚድሩትና በሚጠፉት መካከል የሚለው ቅዱስ ጳውሎስ የተናገረው ቃል እዚህ ላይ አለና ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 15 ላይ በሚድሩትና በሚጠፉት መካከል እኛ በእግዚአብሔር ለክርስቶስ የክርስቶስ ማዛዎች ነን ለእነዚህ ህይወት ለእነዚህ የሞት ሽታ ነን እያለ ነው ቅዱስ ጳውሎስ የተናገረው ዮሐንስ ላይ ህጉን ጠብቆ መኖር ይቻላል ህግን ጠብቀንን ነው አሁን ህግን ጠብቀንን ነው እኔ አላውቅም እግዚአብሔርን አላውቅም እኔ ህግን አልጠብቅም ስል ደግሞ ከፊት ላይ ከነበረው በሽታ ከነበረው ችግር ይልቅ የበለጠ ጨለማ ከፊት ይጠብቃልና አልጠረጥረውም ጌታዬ አናንያና አዛርያ ሚሳኤልን ወርውረው የጣሏቸው ሰዎች አመድ ትቢያ ሆነዋል አናንያና አዛርያ ሚሳኤል ደግሞ በውስጥ ሆነው ይመላለሱ ነበር እግዚአብሔርን ያመሰግኑ ነበር ትንቢተ ዳንኤል ምዕራፍ 3 ቁጥር 24 ነው 22 ነው ስለዚህ ድረስ ነው እና ሌላው እንዳሰሩት ብዙ ያጥርብኛል ይህ ሰው ተቀምጦ የለምን የነበረ አይደለምን ርሳችን ነው ትላንት ምን ነበርና ከቤተሰብ ስናድግ እናት አባት ሲያሳድጉን ተማሪ ሆነን ስንመላለስ በከብተረኝነቱ ሞፈርቃ ይበሬቃ ዛች ስታርሱ ትዳሩ ጀምራችሁት ከትዳር ጓደኛ ጋር ስትኖሩ ወንዶችን ሴቶችን ወንዳችሁ ሳሳድጉ ነጋሪዎች በንግድ የመንግስት አካላዊ በስራ እዚህችም የለን የለም ምን ነበራችሁ ትላንትን ወደኋላ አስታውሱ ትላንት እንዴት ነበረች ዛሬ ትላንት የሚያውቋችሁ ሰዎች ማናት ይሆን ማን ይሆን እስኪሉ ድረስ እግዚአብሔር እንዲለወጣችሁ ጤናችሁን አገኛችሁ ሰላም ታወጀላችሁ ከሴጣን ማሰሪያ ተፈታችሁ ጠላታችሁ ተቃጠልኩ ሲላያችሁት አይናችሁ በጠላታችሁ ላይ አየች አይናችሁ በጠላታችሁ በሰይጣን ላይ ሰማች መቃጠሉን መዋረዱን መውደቁን አያችሁ ባይላችሁ ሙሉ አካል አገኛችሁ ሰውነታችሁ ተባርቆ ተንቀሳቀሳል ትረዱ በሰው ትጎርሶ የነበረ ዛሬ ተንዘግዝጋችሁ በተራሩ ላይ ወደ ደብረ ዘይት ወደ ደብረ ሞላንግራንጭቆስ ወደ አዲስ አበባ እየተመላለሳችሁ ታሪክ መስራት ጀመራችሁ ከመንፈሳዊ ጀግኖች ጋር አብራችሁ ተሰለፋችሁ እግዚአብሔርን አመስግኑት ወገኖች አገናው እንዲህ ከኔ ይልቅ እናንተ ለዚህ ምስክርነት የእናንተ አባባል ያመር ነበር እኔ እንዲሁ ከመጽሐፍ ቅዱስ ጋር እያመሳከርኩት እናንተ ግን ይህን እንግዲህ ዘመድ ወገን የጠላችሁ ሰዎች እንትፍ የተባለባችሁ ሰዎች ወደ በቀረ የተባላችሁ ሰዎች ባልተፈጠር እድለቢስ የተባላችሁ ሰዎች ዛሬ ሙሉ ሰው ሆናችሁ ንግግራችሁ አረማመዳችሁ አኗኗራችሁ ተመከሩ እንግዲህ የቦታውን ግፍና የእኛን ግፍ ተመከሩ እንዲህ ላደረገላችሁ ሰውና እንዲህ ላደረገላችሁ ቦታ ህይወትን ቢሰጡትስ አሁንም እኮ ትዝ የሚሏችሁ እኒያ ጠልቷችሁ የነበሩ ዘመዶቻችሁ ናቸው እርግጠኛ ልንገራችሁ ያን ያሳደዷችሁ ዘመዶች ይሰድቧችሁና ይረግሟችሁ የነበሩ ቤተሰቦቻችሁ ነው ትዝ የሚሏችሁ ለኔ ለስደተኛው መንፈስ ወይም ለዚህ ለተቀደሰው ቦታ ምድር መመለሱ ቀጥቶ ክብር መስጠት እንኳን አትፈልጉ እምትደግፉ ያንን አንከ አንገራቸው እንዳት የመኖር መብት ረስተው የሰደዷቸው ዘመኖቻቸው ነው
የምትፈልጉት? እንዴት ቆያችሁ? መሳፈሩት ምዕራፍ አንድ ከቁጥር 17 18 19 20 ላይ ሩት ባሏ ሙቶ ልጆቿ ሙተው ብቻዋን ቀርታ ሩትና ማለት ነው አኔ ሩትና ኦርፋ ከምትባል ከልጆቿ የልጆቿ ሚስቶች አንዷ ሩት ሌሊት ኦርፋ ይባላሉ። የልጆቿ ሚስቶች ናቸው። ልጆቿ ሙተዋል። መጽሐፈ ሩት ምዕራፍ አንድ ቁጥር 5-6 ላይ ባሏ ሙቷል። ከቤተልሔም በረሃብ ምክንያት የሚበላ የሚጠጣ ጠፍቶ በረሃብ ምክንያት ነው ወደ ሞአብ የተሰደደችው። በሞአብ መኖር ስትጀምር 10 ዓመት ከባሏና ከልጆቿ ጋር መኖር እንደጀመረች ባሏ ሞተ። በባሏ መሞት አዘና ተከዛ። ብቻዋን ስትኖር ልጆቿ ሞቱባት። እንግዲህ ከሀዘን ላይ ሀዘን ተጨመረ። ኦርፋና ሩትን የልጆቿ ሚስቶች ይዛ ስትኖር በሀገሯ በቤተልሔም ዝናብ እንደጣለ የሚበላ የሚጠጣ ዘመኑ በቃ እንደተመለሰ የሰላም ዘመን እንደመጣ ሰማች። አይ ወደ ሀገር ልመለስ፣ ባሌ ሙቷል፣ ልጆቼ ሙተዋል፣ ወደሞ በሀገራችንን የሚበላ የሚጠጣ ካለ ወደ ሀገሬ ልመለስና በሀገሬ ልኖር ብላ ወደ ቤተልሔም መሄድ ፈለገች። ወደ ቤተልሔም መሄድ ፈልጋ ስትነሳ የልጆቿ ሚስቶች ሩትና ኦርፋ እናታችን ሆይ ልጆችሽ ሳሉ እናታችን ብለን እንደ ልጆችሽ አክብረን ነበር የምንኖር፣ አሁን ልጆችሽ ሲሞቱ ከአንቺ ተለይተን አንቀርም ብለው ጉዞ ጀመሩ። በክፉ ቀን አንተውሽን አብረንሽ እንሄዳለን አሉ። አይሆንም ልጆች ከእንግዲህ እናንተ ወጣቶች ናቸው፣ ልጅ ወልጄ ለእናንተ ማጋራት አልችልም፣ እነዚያውም ባል የለኝም፣ ቢሆንም ከእንግዲህ ወዲያ ወልጄ አላደርስላችሁ፣ ከእኔ ጋር እንዴት ትኖራላችሁ? አይሆንም ወደ ቤተሰባችሁ፣ ወደ ዘመዶቻችሁ፣ ወደ ሀገራችሁ ተመለሱ። እኔ እንደጣለብኝ እኔ እንደፈረደብኝ ብቻዬን እሄዳለሁ። ለመሆኑ በምላት መጣሁኝ? ባሌና ልጆች ልጅ በምላት መጣሁኝ? አሁን ግን ባሌን ቀርቻለሁ። ከሰው ሰው የለኝም፣ ከአንተ ሀቅ የለኝም፣ ከገንዘብ የለኝም። ስለዚህ ብቻዬን እሄዳለሁ አለች። ሚስት ነሳ ኦርፋ እሺ ብላ አገላብጣ ስማት ተለያየች። አገላብጣ ሳመቻትና ደህና ሁኝ ላተስማ። ሩት ግን እናቴ ሆይ ሀገርሽ ሀገሬ ነው፣ አምላክሽ አምላኬ ነው፣ የሚገጥምሽ ችግርም ችግሬ ነው፣ ደስ ባለሽ ጊዜ ደስ ይለኛል፣ ሲከፋሽም አብሬ ይከፋል። እንዲህ አይነት ሰው ነው የምንፈልገው። ወንጀል የሚፈልገው እንዲህ አይነት ሰው ነው። በልቶ ቃጭ አድጎ ሀጅ ህግ አፍራሽ አይደለም። ወንጀል የሚፈልገው እንገባለን የምትሉ ሰዎች ሁለት፣ ሶስት፣ አራት፣ አምስት፣ ሰባት፣ ስምንት ዓመት እጅ ጸንታችኋል ብለን ብለን ሲመቸን ጊዜ ስናገኝ አሁንም እንዳትራቡ እየተመገባችሁ ነው፣ አትራቡ ገዳሙ ይቻላችሁ ብለን እየተላላችሁ ነው። ኋላም በመግባታችሁ ደግሞ ወስነን አንድ ቀን ልትገቡ እናደርጋለን። ግን የሚያስፈልገው እንደ ሩት ገዳሙ ደስ ሲለው ገዳሙ የልማት ስራ ሲሰራ አብሮ ለመስራት፣ ገዳሙ ፈተና ሲመጣበት አብሮ ለመፈተን እንጂ እስከ መቻ በዮሐንስ ወድቆ እያላቸው የተቀምጣቸው የኔን መውደቅ የምትጠባበቁ ሰዎች ጀግና ባቀነው ቦታ ላይ እንበላ እንጠጣ እንዳይመስላችሁ። የእኛ ሰላም ነው ሰላማችሁ። ገዳሙ ሰላም ሲሆን ነው ሰላም የምታገኙት። በገዳሙ ችግር ከመጣ መርጦ መርጦ የሚጎዳ እንዳይመስላችሁ። ፈተና ሁሉንም ነው የሚቀድመው፣ አይታወቅ። ብዙዎች አላችሁ መጥፋታችን የምትፈልጉ ያደረባችሁ ሰይጣን ነው። ይሄ ደግሞ
ጥቅማችሁ አልነበረ። በመኖራችን ወይም ብቻዬን በመግባቴ ነው ከዚህ ሁሉ የደረሳችሁ። ግን ያሳደራችሁ ዲያብሎስ ያደረባችሁ የሰይጣን የክብር ልጆች አሉ ከላይም ከታች መኖራችን የማይፈልጉ ለመኖራችን ደምሳ የለላችሁ ብዙዎች አላችሁ። ደግሞ ህይወታችሁ መስዋዕት አድርጋችሁ አረፔ ልጋርና አባታችን ከሆንክ ሸት ምትሏላችሁ። ይህ ያለውን ያው እንክርዳድና ቅድም እንዳልኩት ስንዴና እንክርዳድ መኖሩ ለመግለጽ እንጂ አለም ሁሌኛል። ይኸው እግዚአብሔር ከሰጠኝ ስጦታ ሁሉ ታላቁ ሀብት የሰው መውደድ ሰው ይወደኛል። ስለዚህ ያላችሁትም ከኔ በፊት ሞት እንሙት እንደምትሉ አልጠረጥርም። እንድትሞቱ ግን አልፈልግም። እኔም ለእናንተ ልሞት ብዬ አልፌ ልዘገዘጋለሁ እንጂ ሶስት አራት ጠላቶች ነው ያሉ ይወሰዱ የማይለወጡ የማይሻሻሉ ንስሐን የማይፈልጉ ሁልጊዜ ቀን የሚጠቁ ሰዎች ይልቶች አሉ። ከዚህም ከዛ ከላይም ከላይ ይሄ ደግሞ ጥሩ አይደለም። ሰላም ነው። ሰላምን ፈልጓት ተከተሏት ይላል ነቢዩ ዳዊት። ሰላምን ነው መፈለግ፣ ሰላምን ነው መከተል። ሰውን አደናግሮ እኖራለሁ በላለሁ ጠጣለሁ ይሄ ጥሩ አይደለም። እና ሩት አምላክሽ አምላኬ ነው፣ ህዝብሽ ህዝቤ ነው፣ መከራሽ መከራዬ ነው፣ ደስ ይስልሽ ደስ ይለኛል፣ ከሞት በቀር ካንቺ አልለይም አለች መጽሐፈ ሩት ምዕራፍ 1 ቁጥር 17 አንቺ አልለይም። ጉዞ ጀምሮ ወደ ቤተልሔም ኑኃሚን ወደ ቤተልሔም ወደ ሀገሯ መልስ ጀመረች። ከዛ ከሞዓብ ተነስተው ወደ ቤተልሔም ሲደርሱ በቤተልሔም የሚኖሩ ድሮ የሚያውቋት የባሏ ዘመዶች፣ የባሏ ጓደኞች፣ የልጆቿ ጓደኞች የእሷ ጎረቤቶች የሚያውቋት ሰዎች እረች ኑኃሚን ናት ወይስ አይደለች? እርሳችን ይህ በመንገድ ተቀምጦ የሚለምነው አልነበረምን? ይህ ተቀምጦ የሚለምነው አይደለምን? እስከ መጠራጠር ኑኃሚን ትናንት ታላቅ ሰው፣ በቤተልሔም ታላቅ ሰው፣ የታላቅ ሰው ሚስት ነበር። በሞዓብ ተሰዳ ባሏ ሙቶ ልጆቿ ሙተው ብቻዋ ስትመለስ ናት አይደለም እስኪሉ ድረስ ሰዎቹ ማወቅ እስኪሳናቸው ድረስ መከራ ችግር ፈተና ገጠማት። እንዲህ ካለው መከራ ያውቃል። የቅድሙ በጨለማ ተወልዶ ብርሃን ስላገኘ ይለምን የነበረው ሰው ሙሉ አካል ሙሉ ሰው ሆኖ ስለቆመ ነው። ይህ ይለምን የነበረው ነው ወይስ አይደለም የተባባሉ። ኑኃሚን ደግሞ ባለጸጋ ሆና ታላቅ ሰው ሆና ስለተዋረደች ነው። እንዲህ ከመሆን ያውቃል። የሚያውቁት ነሶች ይሄ ግን ያደላል ግብት አይደለች ና እስኪሉን ድረስ እንዳንዋረድ ሰይጣን ሊፈንገህ ነውና ሰይጣን ከክብራችን እንድንዋረድ ከቦታችን እንድንፈናቀል ያጠናነውን ገዳም ጥለን እንድንሄድ ወይም እንድንሞት ነው የሚፈልግ ሰይጣን። ይህንን ክፉ ነገር ለጠላታችን ለሰይጣን ያደርገዋል። ይህንን ክፉ ሴራ ለጠላታችን ለሰይጣን ሰይጣን በቆፈረው ይገባል፣ ባጠመደ ወጥመድ ይሰባበራል፣ በመከረው ምክር ይጠፋል። እንደዚህ ነው ሰይጣን ይፈልግ። ይሄ ነው እሺ። ኑኃሚን ናት ይሏት ነበር። አረ ኑኃሚን መጣች ናት አይደለች? እቺ ኑኃሚን ናት? ሌሎች ደግሞ ናት አይደለች? በቤተልሔም የብዙ ሰዎችን ድምፅ ሰማች። የብዙ ሰዎችን የንግግር ልውውጥ አየች ሰማ። እሷ ግን እንዲህ አለ፣ እኔ እግዚአብሔር የተቆጣኝ ሰው ነኝ፣ እግዚአብሔር የፈረደብኝ ሰው ነኝ፣ እግዚአብሔር ገስጾኛል። ስለዚህ ኑኃሚን አትበሉኝ፣ በምላት ወጣሁ ባሌን ይዤ፣ በምላት ወጣሁ ሀብት ገንዘቤን ይዤ፣ የተሻለ ኑሮ ለማግኘት ከረሃቡ ዘመን ለማምለጥ ባሌንና ልጆቼን ይዤ ወጣሁኝ፣ ገንዘብ ምግብ ስንቅ ይዤ ወጣሁ፣ ልብሴን ይዤ ወጣሁ አሉ። አሁን ግን ከባሌም ከልጆቼም ተለይቼ ባዶ እጄን መጣሁ። ስለዚህ ማራ በሉኝ እንጂ ኑኃሚን አትበሉኝ። ስለዚህ ነው ዛሬ የዳናችሁ፣ ዛሬ ተስፋ ያገኛችሁ፣ ዛሬ በተቀደሰው ተራራ ላይ የምትምዘገዘጉ ሁሉ ሕጉን ከጣሳችሁት፣ ሕጉን ከተላለፋችሁት እንዲህ አይነት ኑኃሚን ሕግ ስለተላለፈች አይደለም፣ የእግዚአብሔር ኃይል ይገለጽ ዘንድ እነ ዳዊት በዚህ ምክንያት ዳዊት የዳዊት አያቶች ይገኙ ዘንድ ከሩት ሩትን በምረቱ አጸንታ ከሞትሽ ሞታለሁ ከመከራሽ መከራ እቀበላለሁ ህዝብሽ ጊዜ ነው በማለቷ ሩት
የእግዚአብሔር ኃይል ሊገለጥ ነው። ማሪ ስራ ከፋች አይደለም። ባሏም የሞተ ልጆቿም የሞተ የእግዚአብሔር ኃይል ሊገለጥ ነው። የእግዚአብሔር ስራ ሊገለጥ ነው። ስለዚህ እንደ ሩትም እንጂ አሁን ተገፍታችሁ የመጣችሁ በእምነታችሁ ጸንታችሁ ከወንቅ እሸት ፍቅር የሚለየን የለም ያላችሁ ነገም ቆኑት ናታውቁት ከወንቅ እሸት ፍቅር የሚለየን የለም ብኝበታለሁ። በደስታው በተርላው የአሰብ ህዝብ የአሜሪካ የአውሮፓ ህዝብ ሲመጣ አንዱን እየተቀበልኩ ሌላውን እየሸኘው ገንዘብ አግኝቻለሁ፣ ተጠምቄ ጤኔን አግኝቻለሁ፣ ወንጌል ተሰብኮልኝ ከዛ ከደባት ሶስት ከኃጢአት ተመልሼ ንስሐ ገብቻለሁ። እግዚአብሔርን ረስቼው ፈጣሪን ዘንግቼው የነበርኩትን ዛሬ ንስሐ ገብቼ እውነተኛ ክርስቲያን ሆኛለሁ። ይህን ላደረገልኝ ስለ ወንቅ እሸት ሞቴን እቀበላለሁ። ከወንቅ በፊት ከወንቅ ከፍቅር የሚለየኝ የለም። እንደሩ እንዲህ በማለቱ አሩ ተጠቀመች። በመጠቀም እናንተ በእምነታችሁ መቁናት ነው። ከውሸታሞች ጋር ትተባበሩ፣ ከሌቦች ጋር ትተባበሩ፣ ከካህዲዎች ጋር ትተባበሩ እዳ አለባችሁ። እነዚህ እጃችሁን አጠፋችሁ መመስከር አለባችሁ። እነዚህ ጊዜ ሳሰቡት ፈጣሪያችሁን ማሰብ አለባችሁ። ቀል የለምና ጌታ ሆይ ይቅር በለን ማለት ነው ያለባችሁ። ያማችሁ የቀናችሁ ህጉን የተላለፋችሁ ሰው ማራ በሉኝ እንጂ ነው አሚናት በሉኝ። እግዚአብሔር አስመርሮኛል። ባሌንና ልጆችን አጥቻለሁ። በምላት ወጥቼ በድህነት በችግር ባሮቼ መጥቻለሁ አለ። እኔ ጋር ናቸው ወገኖች። የበረሃው ስብከት የሚመስላል እንግዲህ ለእኔ የሚገለጽልኝ ለእናንተም ሰሚ ልቦና ይስጣችሁ። የበረሃው ስብከት ይሄ ነው። ቀጥታ የሚሰራጭ የቀጥታ ስርጭት መጽሐፈ ኢዮብ ምዕራፍ አንድ መከራ ስናስበችም ኢዮብ የመከራና የትዕግስት ምሳሌ ስለሆነ ብናነሳሰው አትፍረዱበት። የመከራና የትዕግስት ምሳሌ የሆኑትን በጌታ ስም ትንቢት የተናገሩትን መከራ የተቀበሉትን በመከራ የጸኑትን ነቢያትን እነሆ ብፁዓን እንላቸዋለን። ኢዮብ እንደታገሰ እግዚአብሔር እንደመለሰለት ነው። ያዕቆብ ምዕራፍ አምስት ከቁጥር አስር ላይ ተጽፎ ይገኛል። ኢዮብ ታዲያ በታመመ ጊዜ መጽሐፈ ኢዮብ ምዕራፍ ሁለት ከቁጥር ዘጠኝ ላይ ሚስቱ ካለችው እኔ ጋር ናቸው ወገኖች፣ እንዲያ በየቀኑ መስዋዕቱን እያዘጋጀ ከአስሩ ልጆቹ በየቀኑ አንድ ጊዜ ከትልቁ ሌላ ጊዜ ከተከታዩ ከሴቱ ከወንዱ ሰባት ወንዶች እና ሴት ሴቶች ልጆች ነበሩ እና ከቤቱ ከልጆቹ ቤት እየገባ እየበላ እየጠጣ በደስታ ሲኖር የምታከብረው እና የምትወደው ሚስቱ በጎቹ ሲያልቁ፣ ግመሎቹ በሬዎቹ ሲያልቁ፣ ልጆቹ ሲሞቱ፣ ኢዮብም ሰውነቱ መግል ትልና መግል ሲከበው እንዲህ አለች። እንዲህ እንዳትሆኑ ሴቶች ለባሎቻችሁ ክፉ ባል ሲገጥማችሁ ራሳችሁን ጠብቁ፣ ክብራችሁን ጠብቁ፣ ለገንዘባችሁ ተጠንቀቁ። ብዙ ከሃዲዎች ወንዶች አሉ። እናንተም ደግሞ ለሰው ክፋት ትሆኑ አይበል፣ እንደ ኢዮብ ሚስት አትሆኑ። ሲሰራ ደሞዝ ሲያገኝ፣ እያረሰ ሲያመርት፣ እየነገደ ሲያተር፣ እያቆላመጥሽ ልጠሪው፣ እያቆላመጥሽ ልጠራት፣ ቀን ሲከፋባቸው፣ ቀን ሲጨልምባቸው፣ ጊዜ ሲከፋባቸው ደግሞ ዘግተሽ ልተሽ፣ ዘግተሽ ልተሽ አይደለም። የኢዮብ ሚስት ምሳሌያችሁ ናትና ለክፎች ሴቶች፣ ለክፎች ሴቶች የኢዮብ ሚስት ምሳሌያችሁ ናት። የክፎች ሴቶች እናት የኢዮብ ሚስት ኢዮብ አለችው። እግዚአብሔር ይማረና ምግቡን ልብሱን እንደማቀር ምግቡን እንደማቅረብ ኢዮብ አለችው። እስከ መቼ ድረስ ትታገሳለህ? እስከ መቼ ነው እምጸናው በእምነትህ? እግዚአብሔርን ስደብ እና ሙት ነው ያለችው። እሱም እንዲህ አለ፣ አንቺ ከሰነፎች ሴቶች እንዳንዷ ነሽ፣ አልታደልሽም። እግዚአብሔር በመልካም ቀን በበጎ ቀን ስንበላ ስንጠጣ፣ ልጆቻችን ከበው አስሩ ልጆቻችን ስንወጣ ስንገባ፣ መኳንንቶችና መሳፍንቶችን እየጠራን ስንመግብና በደስታ በተርላ በበግ በፍየል በበሬ በላም ተከበል ስንኖር እግዚአብሔርን እንወደው። እንዲህ ቀኑ ሲጨልምብን ዘመኑ ሲከፋብን ወዳጆች ሲጠሩን እግዚአብሔር ልንሰድበው አይገባም። አንቺ ከሰነፎች ሴቶች አንዳንዷ ነሽ አላገኘው
መጽሐፈ ኢዮብ ምዕራፍ 2 ቁጥር 9 ላይ ልመለስላችሁ። ቁጥር 11 እና 12 ላይ ደግሞ ልመለስላችሁ። እንደምን ቆያችሁ ወገኖች? የኢዮብ ወዳጆች ነበሩ። ሶስት የኢዮብ ወዳጆች፣ ሶስት የጥበብ ረዳቶች፣ ሶስት የጥበብ ተጠሪዎቹ በዛ በደስታው ዘመን የማይለዩት ኢዮብ ብለው አክብረው አክብረው እሱም አክብሮ ያዛቸው እነሱም አክብሮ ያዙ። ከተለያየ ሀገር ሶስት የኢዮብ ወዳጆች ጓደኞች ነበሩ። ታመመ የሚባል ወሬ ሰሙ። ድሮ ጮማውን እያረደ ኮርማውን እያረደ ጠጅ እያወረደ ጠራቸው ይበሉ ይጠጡ ነበር። ታመመ ሲባል ሰሙና ሊጠይቁት መጡ። ኢዮብ ሰውነቱ ተልቶ መግሉ ከጥፍሩ እስከ ጠጉሩ ድረስ መግሉ እየፈሰሰ ትሎች ግብል ግብል እያሉ ኢዮብ በጎች ሁሉ አልቀውበት፣ ግመሎቹ አልቀውበት፣ ኢዮብ አስሩ ልጆቹ በአንድ ቀን ሙተው፣ ኢዮብ ማቅ ለብሶ አመድ ነስንሶ ከመሬት ላይ ወድቆ በምስራቅ ከሚኖሩ ታላላቅ ሰዎች ይልቅ ታላቁ ኢዮብ አባታችን አወዳደቁ ከፍቶ ሲያዩት፣ ከኔ ጋር ናቸው ወገኖች፣ ይወዱት ያከብሩት፣ ከራሳቸው በላይ ክብር ይሰጡት የነበሩት የኢዮብ ጓደኞች ማቅ ለበሱ፣ አመድ ነሰነሱ፣ አቧራውን አንስተው ከራሳቸው ላይ ያፈሰሱት። ስለ ኢዮብ አዘኑለት አዘኑለት፣ ስለ ኢዮብ አዘኑለት። ሰባት ቀን አለቀሱ። ከዚህ በኋላ ግን ወገኖች የድሮ ፍቅራቸውን ቀነሱ። የድሮ ወዳጅነታቸውን ቀየሱ። ኢዮብ የሚባል ነገር መስማት አልፈለጉ። ከዚህ በኋላ ቀን ነው የሚያዘማምደን አይደለም ወገኖች? አይበልብኝ እንጂ አሁን እኔ ብታመም ማን ነው አብሮኝ የሚጸና? እኔ ብወድቅ ማን ነው አብሮኝ የሚጸና? ዓለም ገፍታ ልጥ ላይ መከራ ታያለች። ዓለም እንዴ ባቀናረው ገዳም ጀግና የሰራውን ልብላበላ ትጎበጃለች። አፏ እየተቅለበለበ ታፏ ሽጋለች። የምሰርቀው የምቀጥፈው አንሷን ጠቅላ ልታጠፋ ትፈልጋለች። እንኳን ማሳ ነው የኢዮብ ጓደኞቹ ጠሉት። ወገኖች እንዲያ የሚወዱት እንዲያ የሚያከብሩት ሁሉ ኢዮብ በመታመሙ ያዘነን፣ የተከዘን፣ የታመመን፣ ግራ የገባውን፣ ቀን የከፋ ዘመን የከፋበትን ሰው ያዝኑለታል፣ ይወዱታል፣ ያለቅሱለታል፣ አስፈላጊውን ነገር ያቀርቡለታል እንጂ መጥላት አይገባም ነበር። እንዲህ አይነት ለኛ ነገርና ይህ ሰው ተቀምጦ ሲለምን የነበረው አይደለምን? ርዕሳችን ነው። ኢዮብ ያ ባለጸጋ መሆኑ ጠፋቸው። ሀብት የለም በምን ሀብታም ይበሉት? ጤና የለም በምን ኢዮብ ብለው ያክብሩት? አካሉ ተሰነካክሎ መነሳት መቋቋቅቶታል፣ መሬት ላይ ወድቋል። እነዛ ባለጸጎች ጓደኞቹን አላህ ጠሉት። በቃ ባጠቃል እናንተ ሰው ስንሆን ልትወዱ ስንታመም ልጠሉ። ሰው እኮ መወደድ ያለበት ሲታመም ነው። ገብቷቸዋል? የወንጌሉን ስርዓቱን ልንገራቸው። ሰው ሲታመም ነው መወደድ ያለበት። ሰው ሲከፈው ነው መወደድ ያለበት። ሰው ፈተና ሲነሳበት ነው መወደድ ያለበት። ሰው ግራ ሲገባው ነው መወደድ ያለበት። በ2011 እስከ መቼ ወድቆ ምትሉ ሰዎች በዛ ፈተና በዛ መከራ ተራራው ሲናወጥ ብሩ ሲንቀጠቀጥ ለእኛ እንደማልቀስ እስከ መቼ ወድቆ ምትሉ ሰዎች የዲያብሎስ የግብርልኞች አቤት እንጀራው ሳትሆኑ ነው የሚያቃጥላችሁ መቼ እና ኢዮብ ጓደኞቹ ጠሉት። ጓደኞች አሁን ጓደኛ ጓደኛ ሊሏችሁ ሲኖራችሁ ነው ለማለት ነው። እሺ ጤና ስታገኙ ሀብት ሲኖራችሁ ነው። ግን መሆን ያለበት የተይነው ነበር ነው። ሰው ደሀ ሲሆን ሰው ሲታመም ነው ሊታዘንለት የሚገባው። ስስታሞች የዲያብሎስ የግብር ልጆች ናቸው። ወግሸት የሚባል የት ነው ያለ? በታላቅ ሰው ኃይሉ ገንዘብ የሚፈሳል ተጠግተን እንብላ ብቻ ልንስረክ ጠጋ ብለን መንፈሳዊ መስለን ደህና ሰው መስለን እናታላቸው ደግሞ የዋህናቸው አሉ ወይ ናቸው አሉ ሰው የላቸውም እያላቸው የመጣችሁ ተሳስታችኋል። ሰው ሲታመም የሚጠየቅ ሰው ግራ ሲገባው ነው ሰው ሲከፋው ነው ሊታዘንለት የሚገባ። ኢዮብን ባለጸጋ ሳሉ የወዱት የነበሩት ሚስቱን ጓደኞቹን ጠልተውታል። መጽሐፈ ኢዮብ ምዕራፍ 42 ቁጥር 10 11 እስከ 17 ድረስ ደግሞ ኢዮብ ለጓደኞቹ ሲጸልይላቸው ምርኮ ተመለሰ ይላል።
ምርኮ ተመለሰለት። 7000 በጎች ነበሩ፣ 14000 በጎች ሆኑለት። 3000 ግመሎች ነበሩ፣ 6000 ግመሎች ሆኑለት። 500 ጥማር በሬ ነበር፣ 1000 ሆነለት። 500 ልስታዮች ነበሩ፣ 1000 ሆኑለት። በልጆችም 10 ልጆች አልቀው ነበር። አሁን 7 ወንዶችና 3 ሴት ልጆች በዛ ዘመን እንደየው ልጆች ውበት ያለው አልነበረው። አጠቃላይ እግዚአብሔር ከቀድሞ ይልቅ አለ። ይህ ተቀምጦ ሲለምን የነበረው አይደለምን? ከቀድሞ ይልቅ የኢዮብን የመጨረሻውን ባረከለት። እኔ ጋር ናቸው ገባች። ከትናንቱ መከራችሁ ከትናንቱ ግፋችን ይልቅ የረገውን እንዲባረክልን እንደ ኢዮብ በአቋማችን እንጽና፣ እንደ ኢዮብ በቃል ኪዳናችን እንገኝ፣ እንደ ኢዮብ እውነትን እንመስክር፣ እንደ ኢዮብ እግዚአብሔርን እንመነው። በመከራም በደስታም በእምነታችን እንጽና። የበረሃው ስብከት ይህ ነው። የባሕታዊው ስብከት ይሄ ነው። ይሄ ነው በቃል ይነገራል፣ በተግባር ይፈጸማል። በተግባር የምንፈጽመው እንደምንነግራችሁ እንደ ኢዮብ መጽናት ነው ያለብን። ያና ሀብታም መለየት የለብንም። አፋችን አናፋሽ፣ ከንፈራችን አይቅለል፣ ልባችን አይሳሳ፣ ሆዳችን አይጎንጅ። የሚጠቅማችሁ ነገር የለምና ይህ በመንገድ ተቀምጦ የሚለምነው አልነበረ? ምን ይህ ትን እየገነፈለበት፣ ይህ መግዱ እየፈሰሰ፣ ይህ አስሩ ልጆቹ አልቀላልቀውበት፣ ይህ ሰባት ሺህ በጎች አንድ ቀን የተማረከበት፣ ከሰማይ እሳት ወርዶ ግመሎን የበላበት፣ ልጆቹ ፎቁ ቤቱ ተልዱ ያለቁበት ኢዮብ አልነበረም? ክብሩ ሲመለስ፣ ምርኮ ሲመለስለት ኢዮብ እንደገና ከትላንቱ ከነበረው ህይወቱ ከዛኛው በባለጸግነት ከነበረው በምስራቅ ከሚኖሩ ሰዎች ይልቅ ፍጹምና ጻድቅ ተብሎ ከነበረው ይልቅ የኢዮብ የመጨረሻው እጥፍ ድርብ ሆነለት። እግዚአብሔር የኢዮብን የመጨረሻው ባረከለት። እግዚአብሔር መጨረሻችን ያሳምርልን፣ አሜን። መጨረሻችን ያሳምርልን። እንደተገፋን እንዳንሞት፣ ሰይጣን እንደተወራጨብን፣ ዲያብሎስ እንደተቀለበ ለመሞታችን፣ ውድቀታችን እንደፈለገ ዲያብሎስ የጠላታችን መውደቅ ሳናይ እንዳንሞት አደራ። የአምላክ የኢዮብ አምላክ ሆይ የኢዮብ አምላክ የኑሃኒን የደጋጎች የቀደሙት የታማኞች እነውትን የመሳሰሉት የደጋጎች የታማኞች አምላክ የሰራው እየታጋግ ግባችን ይመገትል እየበሉ እየጠጡ ይገቡናል። አላውቃቸዋል ዘመናቸው የት እንደሆኑ አላውቅም። ስለ እግዚአብሔር ሆነን ሰብስበናቸው ይገፉናል፣ ያሳድዱናል። ወገኖች ተሰረጃ የሆነን ሽማግሌው ሽምግልና ስራ ይሰራል። በሽሞፋ ይጠቀምበት በጉራሽ እንጫ በቁራሽ ጨርቅ እንደተታለለ ሽማግሌው በሽምግልናው ሳያለበት እንዳጋደለ እንደ ክፏየ ዘመኑ ፈጅ። ወገኖቼ አቤት አለ መቻደል እንደ ክፏያ እንዳጋደለ እጀው በሽመቱ ሳይጠቀምበት በዚህ በቅዳን ጨርቅ የሚታለሉ ስሶች ይሄ ያ ክርስቲያኖች እኛ መንፈሳውያን ስለሆነ ምግባቸውን ልብሳቸውን ከማለት ውጭ መንፈሳዊ ለእነሱ መልካም ነገር ልንጠብቅ አይገባም። ስለዚህ ይህ ተቀምጦ የለምን የነበሩ አይደለምን የሚል ርዕስ ነው የምንማማርበት። በዮሐንስ ወንጌል ምዕራፍ 9 ቁጥር 8 ላይ ኢዮብ ላይ ነበር ማለት መጽሐፈ ኢዮብ ምዕራፍ 42 ከቁጥር 10 እስከ 17 ነው። የኢዮብ ምርኮ ተመለሰለት። በሀብቱ ሀብት አገኘ፣ በልጆቹ ልጆቹን አገኘ። እነሆ ድሮ የወዱት የነበሩት ሰዎች አደጋላቸው። ድሮ የወዱት ነበር፣ ጠሉት ብለናል። ጠሉት፣ ጓደኞቹ ጠላቸው። ሚስቱ ሚስት አገባ። እንደገና ጓደኞቹ የወዱት የነበሩት ከዛው ከሶስት አገር ተነሳስተው መጣው። ለኢዮብ እህቶቹ ወንድሞቹ ሁሉ ከበውት። ቀናችን ይመልሰው ጌታ፣ አሜን። ግፋችን ይመልከተው ጌታ፣ አሜን። ግፋችን ይመልከተው መድኃኒዓለም፣ አሜን። የኢዮብን ግፍ የኢዮብን መከራ የተመለከተ የኢዮብን ስቃይ የኢዮብን ስቃይ ሕማም በሽታ የተመለከተ ጌታ፣ ለኢዮብ ምርኮን የመለሰለት ጌታ ግፋችን ይመልከተው፣ አሜን። በጫካ ውስጥ ተጥለን ወላጅ እንደሌላቸው ህፃናት እሱን አምነን እየተሰደብነ የውስጡ እየከዳን
የዳሪው ያድመጸብን በፌስቡክ እየተሰደብነ የሀገራችንና የህዝባችን አቃት ያሰነ በማልቀስ በሀገራችን ወይ በውጭ ያለውን መከራና ግፍ እየተመለከተ ያለቀሰ ለሀገር ለወገን ለበየውስ ጌታው ለቸኙት ለሞቱት ንሳ ሳይገቡ ያለቀሰ እንዴ ዘመናት አስቆጥረን በእምነታችን ጸንተ መኖራችን ግፋችን ይመርከተው እግዚአብሔር አሜን። ተቆላና በጊንጥ ተከበን በባቦችና በቀበሮች በጅቦች በአስማማና በዝንጀሮች ተከበን 19 ዓመት ለማለፍ ያበቃና መላእክት የተመሰገነ ይሁን አሜን። ያ ሰው እግሩ ሁሉ በመጎደዱ ተከራከሩበት። በኋላም ደግሞ ይህ ሰው አይነ ስውር ሆኖ የተወለደው ነውን? ተቀምጦ ይለምን የነበረው ነውን? አዎ ልመና ዛሬም ብቻ ሳይሆን በሐዋርያ ዘመንም በቀደሙ ዘመንም ወገን ዘመን የሌለው ተቀምጦ ይለምን ነበር። የሐዋርያ ሥራ ምዕራፍ 3 ከቁጥር 6 7 8 9 10 እያልን ስለዚህ የሐዋርያ ሥራ ምዕራፍ 4 ካንድ ቁጥር ጀምሮ ስለዚህ ሰውዬ ነገር ከእናቱ ማኅፀን ጀምሮ ሽባ ሆኖ ተወለደ። ሽባ ሆኖ ስለተወለደ ሰዎች ወስደው በቤተ መቅደስ መግቢያ ደጅ ያስቀምጡት ነበር። ከቤተ መቅደስ መግቢያ ደጅ ሳንቲም እንዲለምን የሚመገበውንና የሚለብሰውን እንዲያገኝ ይቀመጥ ነበር። ያ ሰው እንዲህ ያለ ሲኖር ቅዱስ ጴጥሮስ እና ዮሐንስ ወደ ቤተ መቅደስ በ9 ሰዓት የጸሎት ሰዓታቸው ነውና በ9 ሰዓት ተነስተው ወደ ቤተ መቅደስ ሲገቡ ሳንቲም ለመናቸው። አባቶች ባካችሁ ሳንቲም ስጡኝ እያለ ሌላውን እንደሚለምን ጴጥሮስ እና ዮሐንስንም ለመናቸው። ቅዱስ ጴጥሮስ እና ዮሐንስም ትኩር ብለው ተመልክተው ብርና ወርቅ የለንም ያን ሰጠን አንተ ብርና ወርቅ የለንም ገንዘብ ሳንቲም የለንም ዳቦም የለንም ይሄን ያለንን ግን እንካ አሉና እንካ ብለው ቅዱስ ጴጥሮስ ዝቅ አለና እጁን አነሳው። ያን ጊዜ ተሰባብሮ ተገጣጥሞ ወላልቆ የነበረው አቅጣጫውን ስቶ የነበረው ከአርባ ዓመት በላይ እድሜ ያለው ሰውዬ ነው። 40 ዓመት ሙሉ ተሳስሮ ሰው ሲያወጣ ሲያገባ የነበረ አካሉ ቅዱስ ጴጥሮስ እጁን ዞ ጎንበስ ብሎ ሲያነሳው እንደ ማንኛውም ጀርጋዳ ጎልማሳ ሆኖ ተነሳ። ሳንቲም ይለምን የነበረ ይህ ሰው ተቀምጦ ይለምን የነበረ አይደለምን ነው እርሳቸው። ተቀምጦ ይለምኑ የነበረው ያ ሰው ሐዋርያትን መነጋገሪያ ሲሆን የቃለ ካህናቶች እንዴት ጴጥሮስና ዮሐንስ 40 ዓመት ሙሉ በቤተ መቅደሱ መግቢያ ካህናቶች እያየ ነው፣ የቃለ ካህናት እያየ ነው፣ ምዕመናን ሲያገኙ እየሰጡ ሳያገኙ እየሰደቡት እንዲሁ ነው የኖረውን እንዴት ጴጥሮስና ዮሐንስ አነሱ ስለው ደግሞ በጴጥሮስና በዮሐንስ ላይ የተነሱባቸው። ስለዚህ ትውልድ ሆይ እንግዲህ እግዚአብሔር ቃል ይህን ይመስላል። ሌላው በሉቃስ ወንጌል ምዕራፍ 18 ቁጥር 35 እስከ 43 ድረስ ተመልክተን ትምህርታችን እናጠቃልላለን። እንደዚሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢያሪኮ ሲሄድ በኢያሪኮ ሲያልፍ ቁጭ ብሎ ሳንቲም የሚለምን አሁን ደግሞ ስለለመነው ነው የምነግራቸው። እኛ ቁጭ ብለን ሳንቲም ባንለምን ቆፈዳ ዘንድ ለምን ነበር ነው በእንደስማ ለማርያም ስለወላዲተ አምላክ ብለው እያለ ቁራሽ እየለመነ ነበር ነበር ልመና። ድሮም በጌታ ዘመን በሐዋርያ ዘመን ወደ ኢያሪኮ ሲገባ አንድ አይነ ስውር ተቀምጦ ሳንቲም እየለመነ ህዝቡ እየተተራመሰ ብዙ ህዝብ እየተጋፋ ሲሄድ ማየት ባይችልም በጆሮ ሰማ። ማን ነው ይህ ሰው? ማን ነው? ምክንያቱስ ምንድን ነው? ብዙ ህዝብ ድምፅ ሰማለሁ አለና ጠየቃቸው። አይ ይህ እኮ የናዝሬቱ ኢየሱስ ክርስቶስ ነው፣ በኢያሪኮ የሚመላለስ ወደ ኢያሪኮ የሚሄደው የናዝሬቱ ኢየሱስ ክርስቶስ ነው ብለው ነገሩት ለዛ አይነ ስውር ሰውዬ። ኦሬ ዳዊት ኢየሱስ ክርስቶስ ወይ አድነኝ ያለ ተከተለ። አድነኝ የናዝሬት ኢየሱስ ክርስቶስ አድነኝ። ዝም እንዲላ ገሰጡት። ዝም በላት ዝም እንዳትነፍሳሉ። ማርቆስ ምዕራፍ 10 ተጽፏል። ከቁጥር 46 ጀምሮ ወንጌላዊ ማርቆስን ጽፎታል። ማርቆስ የጤኒዎስ ልጅ በርጤኒዎስ ብሎ ነው ያመጣው። ተመልለስ ዝም በሌሉት ነበር። ጌታን ዞር ብሎ አይቶ ተውት ናበሙት አላቸው። አይነ ስውሩም ህዝቡን እየገፋ ልብሱን ጥሎ ወደ ጌታ ቀረበ። ምን እንዳደርግልህ ትወዳለህ አለው። አይ ዘንድ ነው አለ። የምፈልገው አይን ብቻ ነው።
አይኔ ካለ ሰርቼ በላለሁ። አይኔ ካለ ሰው ከደረሰበት ደርሳለሁ። አይኔ ካለ ገደሉንና ግንዱን እያየሁ መስመሬን ጠብቄ ሄዳለሁ። እኔ ማየት ነው የምፈልጋለሁ። እንደ እምነት ይሁንልሃለው። ያን ጊዜ ማየት ጀመረ ተብሏልና፣ ይህ ተቀምጦ ይለምን የነበረው አይደለምን? በዚህ ርስ ወይም ከዚህ አከታትለን ጊዜ ዘን እስክንመለስበት ድረስ ይቆየን። አሜን።